የኢየሱስ ክርስቶስ የማስታረቅ ስራው ዘላለማዊ እንደሆነ አይተናል። ከዛ ጋር የተያያዘ ጥያቄ ምን እንደነበረ ብዘነጋም፣ ግን ሀሳቡን አሁን እዚህ የሰጧችሁን ጥቅሶች ስመለከት ምናልባት እነሱ ላይ ትኩረት አድርገን ስንነጋገርበት አይ ቲንክ እንረዳዋለን ብዬ ገምታለሁ። ምናልባት የጠየቁት ሰዎች ካሉ ጥያቄውን ያስታውሱ። ጥያቄውን እስኪ ካስታውሳችሁት በጣም ደስ ይለኛል። ማን ነበር የጠየቀው? አይ ቲንክ ማዚ አንቺ ነሽ አንደኛውን ጥያቄ ጠየቅሹ። መጨረሻ ላይ ትዝ ይለኛል ልንጨርስ ነ አዎ እኔ የጠየኩት ጥያቄ ማለት አማላጅ ወይ ደግሞ ቅዱሳን ሰማዕታት የሚባሉት ያስፈልጋሉ ወይ የሚለውን ጠይቄያለሁ። ያስፈልጋሉ፣ እነሱስ ማን ናቸው? ኢየሱስ ክርስቶስ ሊማልድልን ለዘላለም በአብ ቀኝ ከተቀመጠ ያስፈልጉናል ወይ የሚል እሱን ጥያቄ ጠይቄያለሁ መጨረሻ ላይ። ኦኬ፣ ገባኝ። አሁን በጣም ግን የሚገርም ጥያቄ ነው። ማለት የብዙዎች ጥያቄ ነው ብዬ አስባለሁ። የእኛ ብቻ አይደለም፣ ወዳጆቻችንም በዛ በኩል ያሉ ዘመዶቻችንም ይህንን ጉዳይ ያነሱታል። ማለት ምንድን ነው፣ ባለፈው ስንነጋገር አስተውላችሁ ከሆነ የቅዱሳንና የክርስቶስን መለየት በጣም መለየት አለብን። በጣም የተለየ ነው። በጣም የሰማይና የምድር ልዩነት አለው እና ይሄ ልዩነት በጣም ጎልቶ ይታያል በመጽሐፍ ቅዱስ ውስጥ እና ሰው ለምን ይሄ ነጥብ ክርክር እንደሆነበት ባይገባኝም ለራሴ ማለት ነው እና ግን እስከ ዛሬ ድረስ ክርክር እየሆነ ይኖራል። በዛኛውም በኩል በዚኛውም በኩል ክርክር እየሆነ ይኖራል። ግን መጽሐፍ ቅዱሱ ግልጽ አድርጎ አስቀምጦታል። የቅዱሳን ምልጃ የተለየ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምልጃ ወይም ማስታረቅ ስራ ደግሞ የተለየ ነው። በጣም በጣም የሰማይና የምድር ልዩነት አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድና አንድ ያማለደው በመስቀል ላይ ነው። ባለፈው አንደኛ ዮሐንስን አውጥቼ ምናልባት ትንሽ አስረድቼ ነበር። አሁንም ተመልሰን እንየው እስኪ አንደኛ ዮሐንስ ምዕራፍ አንድ ሁለት ላይ አንደኛ ዮሐንስ ምዕራፍ ሁለት ላይ ምን ይላል? ልጆች ሆይ ኃጢአት እንዳታደርጉ ይህን እጽፍላቸዋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። አሁን ከአብ ዘንድ ምን አለን አለ? ጠበቃ አለን። አሁን ወደ ምድራዊው አመለካከት እንምጣ ላምጣችሁ። ጠበቃ የሚለውን ሀሳብ እኛ ስንጠቀምበት፣ ምድር ሲጠቀምበት፣ ሰው ሲጠቀምበት፣ ማህበረሰቡ ሲጠቀምበት፣ ጠበቃ የሚለው ነገር ጠበቃ የሚቆመው ወይ ለከሳሽ ነው ወይ ለተከሳሽ ነው አይደለ? ወይ በከሳሽ እና በተከሳሽ ውስጥ ደግሞ የሚቆመው ጠበቃ ወይ ይረታል ወይ ይረታል። ስለዚህ የጠበቃ መቆም የማሸነፉ ጉዳይ አሳሳቢ ነው ማለት ነው። አንሌስ በጣም በቃ የታወቀ ነገር ካልሆነ በትክክል የአንዱ ጥፋት የታወቀ ካልሆነ በስተቀር በክርክር ውስጥ የመርታትና ያለመርታት ጉዳይ አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጠበቃነት ላይ ወይም ደግሞ ጠበቃ ሆኖ የቆመው ቀራንዮ ላይ እሺ፣ ይሄ የሚከራከረው ነገር አይደለም። ቀራንዮ ላይ የሰው ልጆችም ሁሉ በኃጢአት በዘላለም ሞት ይዞ የነበረውን ዲያብሎስ፣ ምክንያቱም ኃጢአትን የምትሰራ ነፍስ ትሞታለች ስለተባለ የኃጢአት ደመወዙ ደግሞ ሞት ስለሆነ የሰው ልጅ ደሞዙን እየከፈለ ይኖራል። ስለዚህ ይህንን ሞት
ለዘላለም ከሰው ልጅ እንዲለይ አንድ ነገር ያስፈልጋል። ምን? የኃጢአትን ክፍያ የሚከፍል ማለት ነው። ስለዚህ አሁን ዲያብሎስ መከራከር ሲጀምር፣ ምክንያቱም በኃጢአት ምክንያት ወደ ራሱ ይስባል ሁሉን አይደል? ወደ ሲኦል ይስባል። ጌታችን መድኃኒታችን ኢየሱስ ክርስቶስ መጣና ስለ እኔና ስለ እናንተ ዋጋ ከፈለ። ሲከፍል ዲያብሎስ አሁን የኔ ናቸው ብሎ ሲከራከር ጠበቃዋል። በመስቀል ላይ በቀራንዮ የፈሰሰ ደም ማለት ነው፣ ስለ እኔና ስለ እናንተ የተከፈለ ዋጋ ማለት ነው። ስለዚህ ይኸውላችሁ ኃጢአትን በተመለከተ ፕሊስ ይህን አስምሩልኝ። ኃጢአትን በተመለከተ የሚወክለው ብቸኛው እና ብቸኛ ኢየሱስ ክርስቶስ ብቻ ነው። ኃጢአትን ማስተስረይ የሚችል የትኛውም ከእግዚአብሔር በቀር ሌላ ፍጥረታዊ ሰው የለም። እሱም ኢየሱስ ክርስቶስ የት? በቀራንዮ ማለት ዋጋ በመክፈል ይኸውላችሁ፣ የኃጢአት ዋጋ የተከፈለው እኮ በአዳም ምክንያት የሰራነው ኃጢአት ብቻ እኮ አይደለም። ዛሬም ስለምንሰራው ኃጢአት እኮ ነው። ዛሬም ስለምንሰራው ኃጢአት ትጠየቃላችሁ። ምክንያቱም የኃጢአት ደመወዙ ምንድን ነው? ሞት ነው አይደል እንዴ? ስለዚህ ኃጢአትን በሰራን ቁጥር ፕራክቲስ እያደረግን ያለ ነው ሞትን እንጂ ህይወትን አይደለም። ሰው ክርስቶስ የኃጢአት አገልጋይ ስላልሆነ ማለት ነው። ስለዚህ ምንድን ነው መደረግ ያለበት አለ? ኃጢአትን እንዳታድርጉ አለ። እዚህ ምዕራፍ ሁለት ቁጥር አንድ የጀመርነው ቦታ ላይ ኃጢአትን እንዳታድርጉ አይገባም፣ በቃ የሚገባ አይደለም ማለት ግን ብታደርጉ ጠበቃውን አስቡ ነው እያለን ያለው። ውጭስ ምን ማለት ነው? ኃጢአታችሁ ይቅር ሊባልላችሁ የሚችለው እዛ ቀራኒዮ ላይ ስለ እናንተ የቆመ ጠበቃ አለ። እሱ ደሙን አፍስሶ ከፍሏል። ስለዚህ እሱን አስቡ ነው። በዛ ደም በኩል እንደገና ልትነጹ ትችላላችሁ። ምክንያቱም ወደ ምዕራፍ አንድ ልመልስላችሁ፣ እዛው እንዳላችሁ አንደኛ ዮሐንስ ቁጥር ሰባት ላይ እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ንብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነዋል። ስለዚህ ኃጢአትን በተመለከተ የሚወክለው የኢየሱስ ክርስቶስ ደም። እሺ፣ ኃጢአት በምጽዋት አይሰራይም፣ ውሸት ነው። ኃጢአት በጾም አይሰራይም፣ ውሸት ነው። ኃጢአት በጸሎት አይሰራይም፣ ውሸት ነው ወገኖቼ። እነዚህ ግን ለምንድን ነው የሚረዱን? አሁን ጾም አያስፈልግም፣ ጸሎት አያስፈልግም እያለን አይደለም። ግን ምንድን ነው የምንጸልየው ወይም የምንጾመው ጾም ዋጋ ሆኖ ኃጢአታችንን ሊያስተስር አይችልም ነው እያለን ያለ ነው። ለሰራነው ኃጢአት ዋጋ ክፍያ መሆን አይችልም የኔና የእናንተ ጾም የመገዛት ካልሆነ በስተቀር ለእግዚአብሔር የመገዛት ምልክት። እሺ፣ አለመጾም አለመገዛትን ምልክት ያሳያል። ምክንያቱም የእግዚአብሔር ቃል በጾም ውስጥ፣ በጸሎት ውስጥ፣ በእያንዳንዱ ለእኛ በሚያስፈልገን ነገር ውስጥ አሳይቶናል። ይሄ የሚያሳየው ከእግዚአብሔር ጋር ስንገናኝ። አሁን አባቶቻችን ወደ ጌታችን ኢየሱስ ክርስቶስ ቤተክርስቲያንን ልውሰድላችሁ ወደ ጌታችን ወደ ኢየሱስ ክርስቶስ ስጋና ደም ኑ ስትል እንዲሁ ዝም ብላችሁ ኑ ትላለች እንዴ? አትልም። ምን ብላችሁ ነው? ንስሐ ገብታችሁ ነው የምትለው አይደለም? ይሄ የቤተ ክርስቲያናችን አስተምህሮ ነው። ንስሐ ገብታችሁ ተናዛችሁ ነው የሚለው። ውጭስ ምን ማለት ነው? ምን እያለ ነው ያላችሁኝ እንደሆነ ስትናዘዙ ኃጢአታችሁ ይቅር አይባልም ወይ? ይቅር ይባላል እኮ ወገኖቼ፣ ይቅር ይባላል። እና ታዲያ ስጋው ደግሞ ምንድን ነው ያላችሁ እንደሆነ ህብረት መልሰን ህብረት እናደርጋለን። ኃጢአትን ፕራክቲስ ስናደርግ ጽድቅ ከሆነ ወይም ጻድቅ ከሆነ ከእግዚአብሔር እንለያለን። ስለዚህ ጌታችን ኢየሱስ ክርስቶስ በደሙ እንዲያነጻን ብትናዘዙ አለ። ከኃጢአታችሁ ሊያነጻችሁ የታመነ ነው እኮ ነው የሚለው። ምን ብትሉ? ብትናዘዙ እኮ ነው ያለው። ከኃጢአታችን ሊያነጻን የሚችለው የጌታችን የኢየሱስ ክርስቶስ ደም። ስለዚህ ኃጢአትን በተመለከተ መጣና እዚህ ምዕራፍ ሁለት ላይ አታድርጉ አለ። ግን ካደረጋችሁ ጠበቃውን አስቡ። ምክንያቱም ስለእናንተ በቀራንዮ የተከራከረው እሱ ነው።
ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ መከራከር የለበትም። እሺ፣ የተከራከረው አንድ ጊዜ ለዘላለም ይሆናል። በቀራንዮ ላይ የፈሰሰው ደም አንድ ጊዜ ሁሉን ሲቀድስ ሲያጥብ ይኖራል። መቼ? ሰዎች ጥፋተኝነታቸውን አምነው ሲቀርቡ። ምን እያለ ነው ያላችሁኝ እንደሆነ ኢየሱስ ክርስቶስ በቀራንዮ በመስቀል ላይ ሲሰቀል ምንድን ነው ያደረገው? ሰውና እግዚአብሔርን እኮ ነው ያስታረቀው። ስለዚህ ያ ሕያው ነገር ዛሬም ሰውና እግዚአብሔርን ያስታርቃል ነው እያለን ያለ ነው። በእኔ በኩል የሚመጡ ሁሉ ወደ አብ ይገባሉ ነው እኮ የተባለ። አሁን ሰዎች በእርሱ በኩል ወደ አብ የሚገቡት ክርስቶስ ልክ እንደ ቅዱሳን እንደናንተ ጸልዮ ለምኖ የሚያስገባ ነገር እኮ አይደለም። ስለዚህ ይህንን ትንሽ እንለየው ወገኖቼ። ጌታችን ኢየሱስ ክርስቶስ የሚናገረው የሚለምነው የሚወድቅበት ጉዳይ የለም። ምንም ምክንያት የለውም። ለምን? ምክንያቱም አንድም አምላክ ነውና አምላክነቱን እንረሳለን። ሰውነቱን ስናስብ አምላክነቱን ስናስብ ደግሞ ሰውነቱን እንረሳለንና እንጠንቀቅ። ስለዚህ ከቅዱሳን አማላጅነት ሀሳብ መውጣት አለብን። ይሄ የተለየ ነው፣ በጣም በጣም የተለየ ነው። ችግር የሆነብን እንዴት አማላጅ ይባላል እሱ አምላክ ሆኖ ሳለ ብለን የምንናገረው እንደ ቅዱሳን እያሰብነው እኮ ነው። ያ እኮ ነው የተቸገርን፣ አይደለም በዛ አይነት ሂሳብ አይደለም። ቀራንዮ አንድ ጊዜ በከፈለው ዋጋ ነው የተባለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በኃጢአት ምክንያት ወደ እግዚአብሔር የሚመጡትን ዛሬም ሲያስታርቅ ይኖራል። ሲያስታርቅ ይኖራል ማለት ይለምናል፣ ይንበረከካል ማለት አይደለም። ፕሊስ ይህንን በጣም አስምሩልኝ። አንድ ጊዜ የፈሰሰው ደም ሕያው ነው። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉን ያነጻል ነው የተባለው። ስለዚህ በአብ ዘንድ አሁን የሚታይ ነው፣ ይታያል። ያ እኮ ይዞት የገባው እኮ ደም ነው እኮ የሚታየው። በቃ ስለእኔና ስለእናንተ ይታያል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የማስታረቅ ስራ ልክ እኔና እናንተ እንደምናደርገው አይደለም። አንድ ጊዜ ተከፍሏል። በተከፈለው ዋጋ ሁልጊዜ አንድ ኃጢአተኞች ከእግዚአብሔር ጋር እየታረቁ የካዱ በክርስቶስ ያላመኑ ደግሞ እንዲያምኑ እየሆኑ ዛሬም ክርስቶስን የማያምኑ ስላሉ እነሱ ላይ ፎከስ ያደርጋሉ። ሞር እነርሱ ላይ ነው ፎከስ የሚያደርገው። ለምን? ለምሳሌ ጆቫ ዊትነስ ወይም ደግሞ ሙስሊም በጌታችን በኢየሱስ ክርስቶስ አምላክነትና ሰውነት የማያምኑ ሰዎች ሲመጡ የሚመጡት በክርስቶስ ደም አማካኝነት ነው። ወደ እግዚአብሔር ወይም ደግሞ ወደዚህ እውነተኛው ህብረት ሲቀላቀሉ የሚቀላቀሉት በክርስቶስ በኩል ነው። ለምን? የመጀመሪያው ጥያቄ ያ ነዋ። ታምናላችሁ ወይ? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምናለሁ ወይ? ኢየሱስ ክርስቶስ የሰው ልጆችን ኃጢአት ሁሉ እንዳዳነ ታምናለህ ወይ? እንደ ሞተ፣ እንደተነሳ፣ እንዳረገ፣ እንደሚመጣ፣ ይዞንም እንደሚሄድ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ታምናለህ ወይ ነው የመጀመሪያው ጥያቄዋ የቤተ ክርስቲያን። አዎ አምናለሁ ስትል ታስተምረዋለች፣ አስተምራው ታሳምነዋለች፣ ከዛ ታጠምቋለች ያልተጠመቀ ስለሆነ የእግዚአብሔር ልጅ እንዲሆን ህብረት እንዲያደርግ ምስክርነትን ይሰጣል ማለት ነው። ይሄ ነው የጌታችን የኢየሱስ ክርስቶስ የማስታረቅ ስራ ይሄ ነው። ግን ቀራንዮ ላይ አስታርቋል፣ በቃ አሁን እሱ አያስፈልግም፣ ቅዱሳን ናቸው የሚያስፈልጉን ካልን በጣም እየተሳሳትን እንሄዳለን። ለምን? እሱማ እንደሚያስፈልግ ዘላለማዊ እንደሆነ ዘላለማዊ ሊቀ ካህን እንደሆነ ተነገረው። ኃጢአትን በተመለከተ ከፋዩ እሱ ነው። የትኛውም ሰው ቢመጣ ኃጢአቱን ይቅር እንዲል ይለምናል እንጂ ኃጢአትን የማስተሰረይ ስልጣን የለው። እሱ ግን ኃጢአትን የማስተሰረይ ስልጣን አለው። አሁን ይኸውላችሁ ምንድን ነው ታዲያ በኛ ያለው በቅዱሳኑ ያለው ምልጃ ምንድን ነው ያላችኝ እንደሆነ አሁን እዚህ ሁለተኛ ቆሮንቶስ የሰጠኋችሁን እንመልከተው እስኪ። ሁለተኛ ቆሮንቶስን እናውጣዋለን። ምን ይለናል?
ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን አለ። የሆነው ነገር ሁሉ ምን አለ? የሆነው ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። የምን አገልግሎት? የማስታረቅ አገልግሎት። አሁን እኔና እናንተን የማስታረቅ አገልግሎት ሰጥቶናል። ለዚህ ነው አሁን አማላጅ የሚለው አማላጅን በሉት ምን በሉት ብቻ በማስታረቅ ውስጥ አለን ማለት ነው። አማላጅ ማለት ማስታረቅ ማለት ነው አይደል? አሁን የማስታረቅን ቃል በእኛ ውስጥ አኖረ። የማስታረቅ አገልግሎትን ሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለም ከራሱ ጋር ያስታርቅ ነበርና። አሁን በደንብ እንለየው። እዚህ ጋር ምን ይላል? በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። አሁን እግዚአብሔር ምን አረገ? በክርስቶስ እኛን ምን አረገ? ታረቀን ማለት ነው። አይደለም እንዴ? እኔና እናንተን የሰው ልጆችን ሁሉ የማስታረቅን አገልግሎት ደግሞ ምን አረገን? ሰጠን። ምንን እንድንል? እንዲህ ይላል፣ ቀጥሎ ያለውን እንመልከት። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሶ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅን ቃል እንዳትረሱ፣ ቃል የማስታረቅን ቃል አኖረ። ይሄ የማስታረቅ ቃል የእግዚአብሔር ቃል ነው። ምን እንድንል? ከእግዚአብሔር ጋር ታረቁ ባካችሁ እያለን፣ ንስሐ ግቡ ባካችሁ እያለን፣ እኔ እናንተን መክሬያችሁ ንስሐ እንድትገቡ ካረኳችሁ አስታረኳችሁ ማለት ነው። በሌላ አነጋገር አመጣኋችሁ ማለት ነው። እኔ ያህል ያለውም ኃጢአታችሁን ይቅር ምላችሁ ኃጢአታችሁን ይቅር ሊላችሁ ወደሚችለው አመጣኋችሁ። አሁን በቤተ ክርስቲያናችን እንኳን ካህኑ የማይሰራ ኃጢአት እግዚአብሔር ይፍታህ ነው ሲል የምትሰሙት አይደል እንዴ? ምንም እንኳን ስልጣን ቢሰጣቸው እነርሱ ሊሳሳቱ ስለሚችሉ ላጎቱ ይቅር ብያሃለው፣ ለበደለው ደግሞ ይሽብሃለው የሚል ስሜት ስላላቸው ንጹሑ፣ ቅዱሱ፣ እውነተኛው እርሱ ክርስቶስ ኃጢአትን ይቅር የሚል ነውና የማይሰራ ኃጢአት እግዚአብሔር ይፍታህ። ክርስቶስ የሰው ልጆችን ኃጢአት ይቅር የሚል ስለሆነ እግዚአብሔር ይህንን ቃል በእኛ ውስጥ ሲያኖር እያስተማርን ሰዎችን እንድንመልስ እያስተማርን ሰዎችን እንድናመጣ እያቀናን ወደ እግዚአብሔር እንድንመልስ ይሄ የማስታረቅ ቃልን አኖረ በእኛ ውስጥ። ስለዚህ ሰዎችን ምን አለ? እንግዲህ እግዚአብሔር በእኛ እንደሚመልስ ለክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለክርስቶስ እንለምናለን። ከማን ጋር ታረቁ ብለን? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ለምንድን ነው ስለ ክርስቶስ የሚለምኑት? ምክንያቱም ክርስቶስ ነው ነፃ ያወጣችሁን። ስለ እናንተ በደና ኃጢአት ዋጋ የከፈለላችሁ ክርስቶስ ነው። እንደው በእኔ ሞት እንደምትሉት እንደው በክርስቶስ ይሁንብህ እባክህ፣ ምክንያቱም ህይወትን ሰጥቶሃላ። እንደው በክርስቶስ ይሁን እባክህ፣ ከእግዚአብሔር ጋር ታረቅ፣ ተመለስ ብሎ የማስታረቅ ቃል አኖረ። ይህንን የትኛውንም ቃል ስጡት፣ የትኛውንም ሀሳብ ስጡት እንደ አማላጅ ነው ማስታረቅ የሚለው። ምክንያቱም ማስታረቅ የሚለው አገልግሎት በመስቀል ላይ የተደረገው ምልጃ ስለሆነ የዕብራውያን ጸሐፊም እንደዛ ብሎታል። የሮሜ 8:34 የጳውሎስም እንደዚሁ ብሎታል። እነዚህ ምልጃ ወይም አማላጅ የሚለውን ሀሳብ ስታዩት ፕሊስ፣ ከቅዱሳን አማላጅነት ሀሳብ በጣም ይለያል፣ የተለየ ነው። ምክንያቱም ቅድም እንዳልኩት ነው እንደዛ ኮምባይንስ እንደዛ ካሰብ ነው የክርስቶስን አምላክነቱን ይጥስብናል። ነገር ግን በቀራኒው የሆነው የፈሰሰው ደም ዘላለማዊ ማንነቱን የሚያሳይና ሲያስታርቅ የሚኖር ከሆነ ከዛ አይነት ሀሳብ ጋር የጌታችን የኢየሱስ ክርስቶስ የሰው ልጆችን ኃጢአት ሁሉ ማንጻት
የትኛውም አይነት ነገር ከዛ ጋር የሚተካከል እንዳልሆነ ካመንን፣ ይሄ በሌላ አነጋገር እያስታረቀ የሚኖረው ደሙ ነው። ባለፈው ነግሬያችኋለሁ አይደል? ዲስከስ እናደርግ የአቤል ደም ይጮሃል፣ የክርስቶስ ደም ይጮሃል። የአቤል ደም ለምን ይጮሃል? ለክስ ይጮሃል። የክርስቶስ ደም ለምን ይጮሃል? ለምህረት ይጮሃል። ስለዚህ አሁን ማን የሚለውን ሀሳብ ያስቀመጠው አሁን በነፍስ ውስጥ ያለው ማንነት፣ ነፍስ ደግሞ በደም ውስጥ ነው ያለችው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ሕያው ሆኖ ሲያስታርቅ ሰዎችን ይኖራል። ስለዚህ ኃጢአትን በተመለከተ ሰዎች በክርስቶስ አምናለው፣ ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተ እንደተነሳ ዋጋ እንደተከፈለልኝ አምናለሁ። ስለዚህ በዚህ ዋጋ በተከፈለልኝ ጽድቅ ስራ ወደ አብ የመግባት ስልጣን ስለተሰጠኝ እግዚአብሔር ሆይ በዚህ ልጅነት ስልጣን እጠይቀሃለሁ ብለን እግዚአብሔር ፊት እንጸልያለን፣ ንስሐ እንገባለን ማለት ነው ኃጢአትን ስናደርግ። አሁን የቅዱሳኑ ግን ወዴት ነው የሚያመጡት? ወደ ክርስቶስ ነው የሚያመጡት። ቅድም እንዳልኳችሁ ነው፣ የማስታረቅ ቃል በእኛ አኖረ። ስለ ክርስቶስ ታረቁ ብለን እያለን እንለምናለን። ስለዚህ ሰዎች ወደ እግዚአብሔር የሚያመጡት የጌታችን የኢየሱስ ክርስቶስን ቅዱስን ወንጌል እየሰበኩ በቅዱስ ወንጌል አማካይነት ወደ እግዚአብሔር እንዲቀርቡ እናደርጋለን። እኛ ግን ኃጢአታቸውን ፈጽሞ ለማስተስረይ ብቃት የለንም። ለምን? ብቃት ስለሌለን ክርስቶስ በቀራንዮ ስለኛ ሞቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም እንኳን ለሐዋርያቱ ስልጣን ቢሰጣቸው ያ ስልጣን የመጣው ከየት ነው? ከሱ ነው። ስለዚህ ባለስልጣኑ ይቅር እንደሚል ስለሚያውቁ ማለት ነው። ቅዱሱ ጌታ ስለኛ ዋጋ የከፈለው እሱ ስለሆነ ማለት ነው። ሰው ኃጢአትን በራሱ ችሎታ መተው ስለማይችል ኃጢአት የለብንም ብንል ውሸተኛ እናደርጋለን የተባለ። ስለዚህ ለካ አለብን ማለት ነው። በሐልዮ በነቢይ በገቢር ብላ ቤተክርስቲያን በጣም ጥሩ አድርጋ ትገልጠዋለች። ሐልዮ ሀሳብ፣ ነቢይ መናገር፣ ገቢር መስራት። ስለዚህ ሰው ባይሰራ እንኳን በሀሳቡ ሊሰራ ይችላል፣ በመናገር ሊሰራ ይችላል። ስለዚህ እነዚህ ኃጢአቶች ጋር ተለማምደን ልንኖር አይገባም። ክርስቶስ ጻድቅ ፍጹምም ንጹሕ እንደሆነ ሁሉ የክርስቶስ የሆኑት ራሳቸውን መለየት መቻል አለባቸው እና ይሄ ነው የቅዱሳኑ ምልጃ ግን ወደ ክርስቶስ ማምጣት ነው። ወደ እግዚአብሔር ኑ ብሎ ሰዎችን ማምጣት፣ ወደዛ ክብር እንዲመጡ ማድረግ። እሱ ብቻ አይደለም፣ ፈውስም ለቅዱሳን ተሰጥቷል እኮ። የፈውስ አማላጅነት አለ አይደል እንዴ? እገሌን እንዲምረው ሄዳችሁ ብትጸልዩለት እያማለዳችሁ እኮ ነው። ምልጃ እኮ እየፈጸማችሁ ነው፣ ሌላ እኮ ነገር አይደለም። እዛ ያዕቆብ ላይ ትዝ ይላችኋል፣ ማንም ሰው ከእናንተ የታመመ የሚኖር የቤተክርስቲያን ሽማግሌን ይጥራ፣ ስለ እርሱም ይጸልዩለት ዘይትም ይቀቡት ያደርጉለት ይፈወሳል እኮ ነው የተባለው። ዊችስ ምልጃ እኮ ነው፣ ሌላ እኮ ነገር አይደለም። አያችሁ፣ እንደነዚህ አይነት ፕራክቲሶች ዛሬም ድረስ እግዚአብሔር ለእኛ የሰጠው ነው። እንዲህ አይነት ነገር ባይኖርማ በጣም አስቸጋሪ ነው፣ እምነትን ራሱ ለማዝለቅ አስቸጋሪ ነው። ስለዚህ ፕሊስ፣ የቅዱሳን አማላጅነት የሚለው ነገር በጣም ብዙ አያውካችሁ። ይሄ መንፈሱ እንዲገባን ያስፈልጋል። የቅዱሳን አማላጅነት የክርስቶስን ምልጃ የሚጋፋው አይደለም። ምንም አይገናኝም ከዛ ጋር ከነጭራሹ። ነገር ግን ልንሳሳት የምንችለው ግን ቅዱሳንን በክርስቶስ ቦታ ከተካን ተሳስተናል። እሱ ትልቅ ስህተት። በክርስቶስ ያለውን የታረቅንበትን ሀሳብ እዚህ ቅዱሳን ላይ አምጥተን ብናከናውን ጥሩ አይደለም፣ ከእምነት ውጭ ነው ማለት ነው። ስለዚህ ምንድን ነው ተገኝቶ ነው እንደ ቅዱሳን አማላጅነት ወገኖቼ?
በጣም ደስ ይላል ሊላችሁ እኮ ይገባል። ምክንያቱም እናንተ እኮ ለእኔ ስትጸልዩልኝ ደስ ሊለኝ እኮ ይገባል። ምክንያቱም በመሳት ላይ ያለው ሰው ልሆን እችላለሁ። በመውደቅ ላይ ያለው ሰው ልሆን እችላለሁ። ተገኝቶ ነው እንዴ? ስለዚህ አይጠላም ምልጃ። እሺ፣ አማላጅነት አይጠላም። ቅዱሳን አያማልዱም ብላችሁ አትከራከሩ። በዚህ ጊዜ መፍጀትም የለባችሁ። እኔ እውነቴን ነው የምላችሁ። ከዛ ይልቅ በክርስቶስ የዳናችሁበትን ሕይወት እጅግ አድርጋችሁ ለመኖር ራሳችሁን አትጉ። ከዚህ ከዘላለም ሕይወት የሚያወጣን አንዳች ነገር የለም። ለምን? የዘላለም ሕይወት የተሰጠው በእርሱ ነው። ማንም ሊቀማው የማይችል የሰጠው ሰጪው እንኳን የማይሰስት የማይሳሳ፣ ነገ ኃጢአት ይሰራሉ፣ ነገ ይወድቃሉ፣ ነገ ይክዱኛል ሳይል ራሱን የከፈለ ጌታ። ስለዚህ በዚህ መልኩ ቢታይ ጥሩ ነው። ምናልባት ያልተረዳሁት ወይ እናንተ ሀሳብ ውስጥ ያለ ነገር ካለ ልስማ፣ ጊዜ ልስጣችሁ። እና ይሄ ነው የክርስቶስ የማስታረቅ ስራ እና የቅዱሳኑ በዚህ መልኩ ብትለዩት በጣም መልካም ነው ብዬ እገምታለሁ። ሌሎችንም ጥቅሶች ብታዩቸው እነዚህ ጥቅሶች ያንን ነው የሚያሳዩት። እሺ አባ፣ መናገር እችላለሁ? ያ ፕሊዝ። እሺ፣ በጣም እግዚአብሔር ይስጥልን። በእውነት ደስ በሚል ሁኔታ እግዚአብሔር በጣም በእርሶ ተጠቅሞ አስተምሮናል። በጣም ግልጽና ግልጽ በሆነ መንገድ ለእኔ በጣም ገብቶኛል፣ አብራርተውልኛል እና በትልቁ ሁኔታ ተመልሶልኛል። ስለዚህ ከዚሁ ጋር አያይዤ የምጠይቀው እውነት ነው የኢየሱስ ክርስቶስ አስታራቂነትና ቅዱሳን አማላጅም የምንላቸው በክርስቶስ አምነው የዳኑ ናቸው። ያው ቅዱሳን ሊባሉ የሚችሉት አይደለም? ሮሜ 10:9 9-10 ላይም የሚናገረው ሰው በቃ በአፉ መስክሮ የተመሰከረለትን በልቡ ማምኖ እንደሚድን ስለሚናገር፣ ስለዚህ ያው የክርስቶስን አዳኝነት የተቀበሉት እነሱ ደግሞ ሌሎቹን ይለምናሉ፣ ኑ ወደዚህ ደህንነት ኑ፣ እስከ ዓለም ፍጻሜ ድረስ የምንድንበት ትውልድ ሁሉ የሚድንበት የክርስቶስ ደም እውነት ነው አለ። ከኃጢአታችን ሁሉ መንጻት የምንችለው መዳን የእግዚአብሔር ልጅ ተብለን ልንጠራ የምንችለው ሰው በክርስቶስ በከፈለው ዋጋ አምኖ በአፉም ሲመሰክር የእግዚአብሔር ልጅ እንደሚሆን ደህንነቱ እዛ ጋር የሚረጋገጥ ነው። ስለዚህ ሌሎቹን ደግሞ የማስታረቅ ስራ ሊሰራ የሚችለው ያ በእግዚአብሔር ልጅ በሞተልን በኢየሱስ ክርስቶስ አምኖ ቅዱሳን ከተባለ፣ ስለዚህ የማስታረቅን ስራ የሚሰራው ያንን ነው። የኢየሱስ ክርስቶስ ወደ ደህንነት የሚመጣው አዲሱ ላላመነው በኃጢአት በዛ ሞት ይሄ በስራ እጸድቃለሁኝ ወይ ደግሞ በባህሬን በማስተካከል የሚለው የኃጢአት ውርስ ስላለ በክርስቶስ ሞትና ትንሣኤ ማመን መናገር በአፉ መመስከር ያለበት ሰው ያ ደህንነቱ ሲጠበቅ፣ ስለዚህ እነዚህ ቅዱሳን የሚባሉት በክርስቶስ ያመኑ የክርስቶስን ስራ የሚፈጽሙ የሚከተሉ ናቸው፣ ወደዚህ ግብዣ መጥራት የሚችሉት። ስለዚህ በህይወት ያለ ሰው ማለት አሁን ያለፉት ቅዱሳኖችን እየተጠራ አማልዱን የማስታረቅንም የመለመንን አይሚን ወደዚህ እርቅን ለማምጣት ነው። ደስ በሚል በአጭር ቃል ስለገለጡልኝ በጣም ደስ ብሎኛል እና
የማስታረቅን ቃልን በኛ ያስቀመጠው በህይወት ያሉት ናቸው። በህይወት ያሉትን መንፈሳቸው የሞተባቸውን ወደ እግዚአብሔር ማስታረቅ፣ ወደ ክርስቶስ የወንጌሉ ቃል እየተናገሩ የሚያስታርቁት በዚህ ምድር ላይ ኢንፐርሰን መመላለስ ፊዚካሊ መመላለስ የሚችል ሰው እንደሆነ ነው። ስለዚህ ያለፉትን በጌታ አምነው ሲሰሩ ሲያገለግሉ ያለፉትን ቅዱሳን አገልጋይ ወይ ደግሞ ወደ ክርስቶስ ያስታርቁናል ተብሎ መጠራት ይችላል ወይ? እሱ ይሄን እቺኛዋን አይ ዶንት ኖ ግልጽ ካደረግኩት ነገሩ ግልጽ ነው፣ ግልጽ ነው። እግዚአብሔር ይባርክሽ እናትዬ፣ ተባረኪ። ያ ይሄ እኮ የዘመኑ ጥያቄ ነው፣ አብሮ የሚመጣ ጥያቄ ነው። ማለት እንሰማዋለን እኮ በህይወት ያለና በህይወት የሌለ እንዴት እኩል አማላጅ ይባላል? እንደውም በዛኛው በኩል ያሉ ዘመዶቻችን የሚጠቅሱት ጥቅስ የሞተ ውሻ ነው የሞተ አንበሳ ከሞተ ምንድን ነው አይሻልም ነው ሳምቲንግ የሚለውን ብቻ የብሉይ ኪዳን ሀሳብ ጠቅሰው ያው በዛ ውስጥ ያስቀምጡታል። ግን አንድ ነገር እንረዳ። እኔ እያንዳንዱን ነገር ማለት እገሌ እንደዚህ ስለሆነ ነው የሚያማልደው፣ እገሌ እንደዚህ ስለሆነ ነው የሚያማልደው ልላችሁ አልፈልግም፣ ምክንያቱም የእግዚአብሔር መጽሐፍ ስለማይለው ማለት ነው። ግን ከቤተ ክርስቲያናችን አስተምሮ ያው የታወቀ ነው። የቤተ ክርስቲያናችን አስተምሮ ቅዱሳን በአጸደ ነፍስ ማለት ነው አይደለ እንዴ? በአጸደ ነፍስ እንደሚያማልዱ ያው ትናገራለች። እኔ አንድ ፖይንት ብቻ ነው የምገልጥላችሁ እዚህ ቦታ ላይ፣ ምክንያቱም እያንዳንዱን ነገር መዘርዘር አንችልም፣ እያንዳንዱን ነገር ማብራራት ስለማንችል። ግን ምንድን ነው ዋናው ጥቅል ሀሳቡ ግን የሞቱ እንዴት ሊያማልዱ ይችላሉ በህይወት የሌሉ የሚለው ሀሳብ እና እስኪ እሱን እንየው ማለት ተዉት። አሁን ይሄ ፕሊስ የሆነ እንትን ውስጥ ገብታችሁ እንትናችሁን ጭንቅላታችሁን አእምሯችሁን እንዳያውካችሁ ብዙ ዲቴይል በዛ ነገር ውስጥ አትግቡ። ግን ምንድን ነው አንድ ነገር ግን በአእምሯችሁ ወይም ደግሞ በልባችሁ እንዲቀረጽ የምፈልገው ነገር አለ። ምን አሁን እህታችን ቅድም ስትጠቅስ ያመኑ በክርስቶስ ያመኑ ናቸው ይህንን ነገር ማድረግ የሚችሉት ስትል አንድ ነገር ይመጣል። በክርስቶስ ያመነ ሞተ ይባላል ወይ? በክርስቶስ ያመነ በስጋው ቢሞት ሕያው አይደለም ወይ? በክርስቶስ ያመኑ ሕያዋን አይደሉም ወይ የሚል ጥያቄ ይመጣል። ምክንያቱም ሰው እኛ ሁላችን በክርስቶስ ኢየሱስ ስለምናምን አረፈ፣ ያው የስጋ ግዴታ ከዚህ ዓለም መሄድ ስላለበት ሞተ የሚለውን ቃል እንጠቀመው እንጂ ለቅዱሳን ግን ሕያዋን ናቸው አይደል? ማንም በክርስቶስ አምኖ የእግዚአብሔር ልጅ የሆነ የተጠመቀ እና ከእግዚአብሔር ጋር የኖረ ሰው ሞተ ልንል አንችልም። ሕያው ነው ማለት ነው። ውጪስ ሕያውነቱ ነው ከእግዚአብሔር ጋር ጣዕሙን አውቆ ተረድቶ የሚኖረው ከዛ የተነሳ ነው። ኢቭን ከእግዚአብሔር ጋር ስንኖር እንኳን በህይወት የምንኖረው ቅድም እንዳልሽው በስጋ በቀረልን ነገር ገባችሁ? ምክንያቱም ያ ኋለኛው አዳም የሞተው ማንነት አሮጌው ሰውነት አሮጌው መንፈስ ነው። ይሄ ግን አዲስ መንፈስ አፈስባቸዋለሁ የተባለ አዲስ ህይወት እንሰጣቸዋለሁ የተባለ ዘላለማዊነት ያለው ነው። ስለዚህ ቅዱሳን ሞቱ ይባላሉ ወይ ወደሚለው ነጥብ ስንመጣ ሞቱ አይባልም። እሺ አይባል። ታዲያ እንዴት እንደዛ ሊሆን ይችላል? አንተ ህያዋን ስለሆኑ ታዲያ እንዴት ነው ያማልዳሉ እንዴት ትላለህ? አሁን እዛ ዝርዝር ውስጥ አልገባም፣ ግን አንድ ነገር ሰጣችኋለሁ። በጣም እንትን የሚላችሁ ለመሰላችሁ ዝርዝር ውስጥ የማልገባው እንደ አላውቅም። እንግዲህ እዚህ ውስጥ መቼም ሁሉም ኦርቶዶክሳዊ አማኝ ነው ብዬ ነው የማስበው። ግን ይሄ እንግዲህ ዩቲዩብ ላይም ሁሉም ጋር ስለሚለቀቅ የሰዎችን ሀሳብ ወይም ደግሞ ልብ በሚያሳርፍ መልኩ መገለጥ ስላለበት ነው። ገባችሁ? የሌለ ነገር አምጥቼ እንደዚህ ነው እንደዚህ ነው እንደዚህ ነው ብል ያ የቤተክርስቲያን ትምህርት ለራሴ ነው። የቤተክርስቲያን ትምህርት ለራሴ ነው።
ምክንያቱም እናንተ ሁላችሁ ታውቃላችሁ፣ እዚህ ያላችሁ ሁላችሁ ታውቃላችሁ፣ ምክንያቱም የቤተክርስቲያናችሁን ትምህርት ስለምታውቁ ማለት ነው። ስለዚህ ነገር ግን ሌላው ሊማር ለሚገባው ከኛ እምነት ውጭ የሆኑ ሰዎች ሊማሩ ሊረዱ የሚገባቸው ነገሮች ግን አንድ ነገር እንዲያስተውሉ ፈልጋለሁ። ምንድን ነው? የእግዚአብሔር ቃል ከሚለው ነገር አንጻር ባለፈው ሰጥቻቸው አይ ቲንክ ይህን ጥቅስ ሰጥቻቸዋለሁ ይመስለኛል። ራእይ ላይ እስኪ እናውጣ። ዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 11 ነው የሰጠኋችሁ። እንዲህ ይላል። ምን ይላል? አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የምን ምስክር? ቃሉን የጠበቁት ስለ እነዚህ ማለት ነው። ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሰዊያ በታች አየው። ምን ያሉትን? የታረዱትን ሰማዕታትን እያለ ነው። የሰዎችን ነፍሳት ከመሰዊያ በታች አየው። እነዚህ እንግዲህ ቅድም እንዳልሽው በክርስቶስ ያመኑ ናቸው። እሺ፣ በክርስቶስ አምነው ያለፉ ናቸው። ስለዚህ እነዚህ ነፍሳት ከመሰዊያ በታች አየው አለና በታላቅ ድምፅም እየጮሁ እነማን ናቸው የሚጮሁት? እነዚህ የተሰዉት ሰማዕታት ማለት ነው። አሃ ለካ ይናገራሉ ማለት ነው። ውጪስ ህያውነት አለ ማለት ነው። በክርስቶስ ኢየሱስ ያመነ ህያው ነው። ስለዚህ የታረዱት የሰዎች ነፍሳት በመሰዊያ በታች አየሁ፣ በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት እስከ መቼ አትበቀልም? ለካ በምድር ላይ ስለሚሆነው ነገር ስለ በቀልና ስለ በደል እንኳን ይለምናሉ ማለት ነው። ለምን እንደዚህ ሆነን እንቀራለን ብለው ተናገሩ። አሁን እኔ ልላችሁ የምፈልገው ነገር ምንድን ነው? እንደነርሱም ለእያንዳንዳቸውም ይላል ከዚህ በኋላ ደማችንም በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀራዎቻቸውና የወንድሞቻቸውን ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ወደ እነርሱ የሚመጡ ገና በምድር የሚኖሩ ስለ ክርስቶስ መስዋዕትን የሚቀበሉ ሰማዕትነትን የሚቀበሉ ስለ እውነት የሚጋፈጡ እውነትን የሚመሰክሩ እውነትን ከማይቀበሉ እና እውነትን ከሚጠሉ የሚመጣባቸው መከራ ክርስቶስን ከማይፈልጉ የክርስቶስ ተቃዋሚዎች ከሆኑ የሚመጣባቸው መከራ ሌሎች ስላሉ ይህን ሁሉ ነገር ብድራትን እግዚአብሔር በኋላ ይመልሳልና ጥቂት ዘመን እንዲያርፉ ተባለላቸው አለ። አሁን የምፈልገው ዮሐንስ ራእይን እንድተረጉምላችሁ አይደለም፣ ነገር ግን ሀሳቡ እንዲገባችሁ ነው። ሰው በክርስቶስ ኢየሱስ ካመነ እንደሚናገር የታወቀ ነው። ተናገሩ ይለናል እንዴ? ተናገሩ እንጂ ታዲያ ያማለዱ ይላል ወይ ብለሽ ብትጠይቅኝ መናገራቸውን አስረዳሻለሁ። መናገር ከቻሉ የትኛውንም ማድረግ ልክ እንዴት ነው ለእነሱ እንዲፈረድላቸው እንደሚጮህ ሁሉ በምድር ላይ ስላሉ ደግሞ የሚጮሁ ሊኖሩ ይችላሉ። እንደ ምሳሌ ያስቀመጠው እዛ ሉቃስ 16 እዚህ ይላቸዋል አይደል? አብርሃም ባለጸጋው እና አንደኛው ማን ነው የጸለየው ሰው ትዝ ይላችሁ? እዚህ ምዕራፍ 16 ላይ ሉቃስ ወንጌል ምዕራፍ 16 ላይ አሁን እዚህ ላይ በምሳሌ አድርጎ የሚያስቀምጠው ሀሳብ ነው እያለ አይደለም። ግን እንዲህ አይነት አካሄዶች አሉ። እንዲህ አይነት በሰው ልጆች ሕይወት ውስጥ እንዲህ አይነት አስተላለፍ አለ እያለ ነው እየነገረን ያለው እንጂ ትክክለኛ የሆነውን ነገር አለም አሁን በምሳሌ ስላስቀመጠው ማለት ነው። አንድ ባለጠጋ ነበር። ሚስቱን የሚፈታው ሌላውትም እያለ እያብራራ ይመጣና እንደ ምሳሌ ያስቀመጠላቸው ከቁጥር 19 ማለት ነው። አሁን ይኸውላችሁ ወደ ታች ምን ይላል? ወደ ቁጥር 22 ላይ ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት፣ ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርም በእቅፉ እርሱም እየጮኸ አብርሃም አባቶ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ
ክፉ ክፉ እንዲሁ ክፉ አሁን ግን ይቅርታ፣ መልካም እንደተቀበልህ አስብ። ኦኬ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ። አሁን እንዲህ አይነት ነገሮች ልብ አድርጉ፣ እንደ ምሳሌ የተቀመጡት አሁን ነው ማለት አይደለም። እዚህ ጋር የሆነውን አይደለም አፕላይ እያደረገ ያለው ምሳሌ ነው እየሰጠ ያለው። ግን ይሄ ምሳሌ ሁልጊዜ ማስተማሪያ ነው። እንዲህ አይነት ነገር ካለ የማይሆንበት ምክንያት ምንድን ነው? አሁን እገሌ በዚህ መልኩ አሁን ማብራሪያ ማለት ማብራሪያ እንግዲህ በዝርዝር ውስጥ የተብራሩትን ነገሮች እዛ ውስጥ እንድገባ አልፈልግም። ግን ሕያው ከሆነ ሰው በክርስቶስ ካመነ እና ሕያው ከሆነ ሃይኖት ምን ይከለክለዋል? በእርግጥ አንቺ እንዳልሽው ቅድም ከክርስቶስ ጋር ታረቁ ብሎ እንደዛ አይነት ምልጃ ላይሆን ይችል ይሆናል። ገባችሁ አባባሌ? ምክንያቱም አሁን ለምሳሌ እዚህ ጋር ሉቃስ 16 ላይ ያነበብነው ላይ በምድር ወዳሉት ወደ ቤተሰቦቼ እንዲነግራቸው ሲባል ብሎ ሲጠይቅ ምንድን ነው? በምድር ላይ አሉላቸው ሌሎች ነቢያቶች፣ ሌሎች አስተማሪዎች አሉላቸው ነው የተባለው። ገባችሁ? ምክንያቱም እነሱ ያልሰማ እንዴት እነዚህን ሊሰማ ይችላል? በሕይወት ያሉትን ያልሰማ እንዴት ነው በሰማዕትነት የሄዱትን ሊሰማ የሚችለው? ምክንያቱም ትዝ ይላችኋል ጌታችን እግዚአብሔር በዮሐንስ መልእክት ላይ የሚያየ ወንድሙን ያልወደደ እግዚአብሔርን እንዴት እወዳለሁ ይላል፣ ይዋሻል ነው የተባለ። ስለዚህ ይኸውላችሁ በሚያየው ነገር ውስጥ ለካ ትልቅ ስፍራ አለ ማለት ነው። የማያየው እግዚአብሔር እኮ እውነት ነው አለ እኮ፣ ግን እግዚአብሔርን እወዳለሁ ሲል ወንድሙን የሚያየው ወንድሙን ያልወደደ እንዴት ነው እግዚአብሔርን እወዳለሁ ቢል ውሸተኛ ነው ነው የተባለ። ልክ እንደዛው በአጠገቡ ያሉ ወንድሞችን ያልሰማ ቅዱሳንን ያልሰማ በሰማዕትነት በሆኑት በእነሱ አርፋ በሰማዕትነት ያመኑ ቅዱሳን ሕያው ናቸው። ስለዚህ ሕያው ስለሆኑት ነው የሚናገረው እና መናገር ከቻሉ ስለ ምሕረትም መናገር ይችላሉ ማለት ነው። ይህንን በልባችን ውስጥ ልናስቀምጥ ይገባል። ሊያስታርቁ ወይም ሊያማልዱ አይችሉም ብለን መደምደም የለብንም። ለምን? ምክንያቱም መናገር እስከቻሉ ድረስ ስለ ምሕረትም ሊናገሩ ይችላሉ። ግዴታ ሁሉ ነገር መጽሐፍ ቅዱሳችን ላይ መጽሐፍ የተጻፈ ላይሆን ይችላል። ቅድም ከዚህ በፊትም እንዳልኩት ስለ ጌታችን ስለ ኢየሱስ ክርስቶስ 30 ዓመት እስኪሞላው ድረስ ያ ሁሉ ነገር መጽሐፍት ውስጥ አታገኝ። ለመዳን ግን በቂ ነገር ተጽፎልናል። ስለዚህ ምንድነው አሁን እንደ ትምህርት እንደ ትምህርት መሆን አለባችሁ አይደለም፣ እንደ ትምህርት ልነግራችሁ የምፈልገው ምንድን ነው? የእግዚአብሔር መጽሐፍ ሰማዕታት እንደሚናገሩ ይናገራል። ለፍርድ ከተናገሩ ለምሕረትም ይናገራሉ። ለዚህ ነው የሉቃስ ወንጌልን ምዕራፍ 16ን አምጥተን እባክህ አልዓዛርን ጠየቀው በኋላ ግን መጨረሻ ላይ የእርሱ አልሆን ሲለው ምንድን ነው ያለው? ወደ ምድር ሄዶ ወደ ምድር ላከውና ቤተሰቦችን እንዲያስተምር እንዲነግራቸው እኔ ያለፍኩበትን ነገር እንዳያልፉ ብሎ ሲነግረው ምንድን ነው ያለው? በምድር ላይ ነቢያት አሉላቸው ነው የተባለው። ስለዚህ ምንድን ነው እያለን ያለው ማለት ነው? በምድር ላይ ያሉትን መዘንጋት የለብንም። ምክንያቱም የእግዚአብሔር ቃል ሞር ስፍራን የሰጠው በምድር ላይ ስላሉት ስለሆነ ቅድም እንዳልነው የማስታረቅ ቃል አለ። ከዛ አልፎ ደግሞ አሁን መጨረሻ ላይ የገለጽኩላችሁ ለምሳሌ የታመመ ሰው የቤተክርስቲያን ሽማግሌዎችን ይጥራ ነው። አያችሁ፣ ለታመመ እንኳን እንዲህ አይነት ምልጃ አለ። ስለዚህ አንዳንድ ጊዜ እግዚአብሔር ያለንን ነገር እንድንጠቀምበት ይፈልጋል። ያ ማለት ግን ቅዱሳን ሊናገሩ አይችሉም
በቃ ሞተዋል ልንል አንችልም፣ ምክንያቱም የእግዚአብሔር መጽሐፍ ስለማይል። በምን መልኩ ይሆናል? ስለ እሱ ፎርሙላ ምንም የተነገረን ነገር የለም። እግዚአብሔር ቃል ስለዛ ነገር ዝርዝር ማብራሪያ ስለማይሰጥ፣ ነገር ግን ስለ ፍርድ እንደተናገረው ስለ ምሕረትም መናገር ይችላል። ስለዚህ ሞተ አበቃ ልንል አንችልም ለማለት ፈልጌ ነው። ይህንን ነበር መጨረሻ ላይ የተናገርኩት። እሺ ጨረሱ እርሶ? አዎ እናትዬ ጨረስኩኝ። አዎ እሺ፣ ግን ሌላ ሰው አይ የሚናገር የሚጠይቅ ካለ እንዳልይዝ እዚች ጋር አንድ ነገር ብዬ እንዳልፍ እሺ ፈልጌ ነው። ማለት እሺ። ለሳምንት ማስተላለፍ እንችላለን። ቴን ኦክሎክ ስለሆነ እሺ። እሺ፣ ስለዚህ ኦኬ፣ ይሄንን ጥቅስን ጠቅሰውልናል። እንደሚናገሩ እንደሚጠይቁ ያለውን እንደ ምሳሌ ተደርጎ አስተምረውናል። እሺ፣ እግዚአብሔር ይስጥልን። ስለዚህ ሌላውን ነገር ደግሞ ኢየሱስ ክርስቶስ በስሜ ብትለምኑ ከአብ ዘንድ ሁሉን እንደሚያደርግልን ተናግሮልናል። ይሄ የሚሆነው ለማን ነው? በክርስቶስ ላመን ነው አይደለም? ስለዚህ ከዚህ በኋላ በስሜ ብትለምኑ አደርግላችኋለሁ ስላለ እውነት ነው። የቤተ ክርስቲያን አባቶችን ጠርተን ያዕቆብ ላይ እንደሚለን በሕመማችንም ጊዜ ከባድ ሐዘንም በምንም በደረሰን ጊዜ እንደ አይነት አባቶችን ጠርተን ልንካፈል እንችላለን። በጸሎታቸውም በሁሉ ነገር ሊረዱ በሚችሉበት በተረፈ ግን ዕለት ዕለት በምንኖረው ሕይወት ሰውነንና እንስታለን፣ እንሳሳታለን። አንዴ ድነናል በክርስቶስ ብለን አንቀመጥም። ስለዚህ ያ የዕለት ዕለት ንስሐ እንደሚያስፈልገን ሁሉ ማንን ነው ሰማዕታቶችን መጥራት አለብን ወይ? የቤተ ክርስቲያን አባቶችን ኦር የተሰጠን ቃሉ እንደሚለን ኮሚኒኬት ማድረግ እንደምንችል ኢየሱስ ክርስቶስ ስላስተማረን፣ ስለዚህ ስህተት በሰራን ጊዜ ተንበርክኬ በክርስቶስ የደሙ ከኃጢአት ሁሉ ያነጻል ስለተባለ እስከ ዓለም ፍጻሜ ድረስ በዚህ ምድር ላይ እስካለን ድረስ ይሄንን ደምን እየጠራ መንጻት እንደምንችል የተጻፈልን መሰልና በዛ ሕይወት ብንመላለስ እንደ ቃሉ ከሆነ ብንመላለስ ነው የግድ ሌሎችን አባቶችን ኦር የሰማዕታት ቅዱሳን ተብሎ መጥራት አለብን ወይ? ለዳኑት የክርስቶስን ሞትና ትንሣኤን አምነው ለሚናገሩ ለሚኖሩት ይሄ ነው ጥያቄ። በጣም አመሰግናለሁ። ይሄ ጥያቄ ባጭሩን ለመልስልሽ ባያድር ደስ ይለኛል፣ እሺ፣ ፈቃዳችሁ ከሆነ እንደው በጣም ደስ ይለኛል። ያ እሺ። አሁን የወላሽ ሪያሊቲና ማለት ምንድን ነው የምንጠቀምበትንና ወይም ደግሞ የምናምነውን ነገር ገባሽ? ይኸው አሁን ምንድን ነው የምንለው ቅድም ያልኩት የቅዱሳን አማላጅነት እንዳለ ማመንና ማወቅና መጠቀም አንድ አይደለም። መጠቀም በፈለግሽው መልኩ መጠቀም ትችያለሽ፣ መብትሽ ነው። ምክንያቱም የእግዚአብሔር መጽሐፍ እስከሚል ድረስ ማለት ነው። ግን አማላጅ አይደሉም ብለን ግን ልናስቀምን አንችልም ነው። ሰው በምልጃም ይምጣ በምንም ይምጣ በምንም ይምጣ እሱ አይደለም። ግን አሁን አንቺ መጨረሻ ላይ ያስቀመጥሽው ነገር የኃጢአትን ጉዳይ በተመለከተ የትኛውም ሰማዕታት አይወክለውም፣ የትኛውም አማላጅ አይወክለውም፣ ክርስቶስ ብቻ ነው። ስለ ኃጢአት ከሆነ ንግግሩ ግን ስለ ፈውስ ሊሆን ይችላል፣ ስለሆነ ጥቅም ሊሆን ይችላል።
ወደ እግዚአብሔር ስለመምጣት ሊሆን ይችላል። ወይም ደግሞ የምትፈተኝበት ብዙ ነገር ኖሮ በዛ ፈተና ሊረዳሽ ወደሚችል ሰው መተሽ ሊሆን ይችላል። እነዚህ ነገሮች ናቸው ለቅዱሳን የምንሰጠው። ኃጢአትን በተመለከተ በሞትና በሕይወት ሽረት ውስጥ ያለ ነገር ግን ክርስቶስን ነው የሚመለከተው። ስለዚህ አሁን አንቺ የተናገረችው ነገር ስለ ኃጢአት ከሆነ አዎ፣ የትም መሄድ የለብሽም። ክርስቶስ ፊት መውደቅ አለብሽ፣ መናዘዝ አለብሽ። ይህን ግን መረዳት መርሳት የለብንም። ነገር ግን ቅዱሳኑ ወደ ክርስቶስ ራሱ አንቺ ጋር ክርስቶስ ጋር ልትመጪ እኮ ፓወር ያገኘሽው ራሱ እኮ ከእምነት ተነስተሽ እኮ ነው። ግን እምነትሽ ደካማ ቢሆንስ ወደሚለው ነገር ብንመጣ ምናልባት ጸጋ በጸሎት ብታግዝሽ በእምነት ልትበረች ትችያለሽ፣ በእምነት ልትነሽ ትችያለሽ። ያዳነሽን በትክክል ከእርሱ ጋር ብትኖሪ የዘላለም ሕይወት ተካፋይ እንደሆንሽ በዛ ሕይወት ውስጥ ለመኖር ግን አቅም ያጣሽ ሰው ልትሆኝ ትችያለሽ። ያ ምን ማለት ነው? እምነትሽ በጣም ደካማ ነው ማለት ነው። ስለዚህ ሰው እምነቱ እንዲበረታ ለእግዚአብሔር እንዲታዘዝ ወደ እግዚአብሔር ቃል እንዲመጣ እግዚአብሔር የሰው ልጆችን ኃጢአት ምክንያቱም እዛ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው አለና ጳውሎስ ከኃጢአተኞች ዋነኛ እኔ ነኝ አለ። ሰው ያስፈልገኛል ነው እያለ ያለው። ስለዚህ ሰው ከዚህ ጋር እንዲታረቅ ግድ ነው እና ከዚህ ጋር ለመታረቅ ግን የእግዚአብሔርን ቃል የሚያደርስለት ያስፈልገዋል። አሁን አንቺ አማኝ ነሽ፣ በእምነትሽ ስለምትረጂው ስለምታውቂው ተንበርክከሽ እግዚአብሔርን ይቅርታ ትጠይቂያለሽ። ይሄ ራይት ነው። በኃጢአት በኩል ያለውን ነገር እንለየው። ከኃጢአት አንጻር አይደለም ቅድም የምናገረው ስለ ሰማዕታቱም እንደሚናገሩ ደግሞ ስለ ቅዱሳንም በእኛ የማስታረቅ ቃል አኖረው። ስለዚህ ሁሉ የሚናገረው ነገር ኃጢአትን ለማስተስረይ ወይም ደግሞ ከቀራኒዮ ከፈሰሰው ደም ጋር የሚተካከል ነገር ኖሮ አይደለም። ስለዚህ ይሄንን እንለይ። ከለየን በኋላ ቅድም ያልሽው ነገር አለ። በስሜ ለምኑ አለን እንዴ? እኔ በአብ እንዳለው አብን በእኔ እንዳለ እመኑኝ ስላለ ማለት ነው። ይሄ ትክክል የምናምነው ነገር ነው አይደል እንዴ? ስለዚህ የምናምነውን ነገር ምንድን ነው ያለው? ወደ አብ እሄዳለሁ አለ። አብ ስለ ወልድ እንዲከብር አለ። አይ ቲንክ እዛ ዮሐንስ ወንጌል ምዕራፍ 14 ላይ ነው መሰለኝ። በስሜ የምትለምኑትን ሁሉ ምን አደርጓለሁ? እኔ አደርጓለሁ አለ። ማናቸውንም ነገር በስሜ ብትለምኑ እኔ ያደርጓለሁ አለ። ምን አይነት ነገር? ማናቸውንም ነገር፣ ማናቸውንም ስለ ፈውስም ይሁን ስለ ማጣትም ይሁን ስለ የትኛውም አይነት ጥያቄ ቢኖራችሁ አደርጓለሁ ብሏል። ይሄ 100% ራይት ነው። ስለዚህ መጠቀም እና አሁን ፕራክቲስ ላይ አሁን ፕራክቲካሊ የማደርገው ነገርና መጽሐፍ እንዲህ ይላል የምለው ነገር አስተውዬ ማስኬል አለብኝ። ምንድን ነው? ቅዱሳን እንደዛ እንደሚያደርጉ ካወቅኩኝ ማወቄ ወይም መረዳቴ መጠቀምና አለመጠቀምን ሊሰርዘው አይችልም። ምክንያቱም ለምን? አንቺ ያልሽው መንገድ ስለሚሄድ፣ ሌላው ደግሞ በዚህ መልኩ ነው የሚሄደው ካለ በዛ መልኩ ይሄዳል። ግን አሁን ምንድነው? መጽሐፍ ግን ይላል ነው እያለን ያለ ነው። መጽሐፍ ይላል ግን አድቫንቴጅ ሞር አድቫንቴጅ የምናገኘው አሁን አንቺ ያስቀመጥሽው ነገር ነው። ሁሉን አደርጓለሁ አለ በስሜ። ስለዚህ አድቫንቴጁን ሰው ይጠቀምበት። ያ ትክክል ነው። ሰው ክርስቶስን ቢለምን በስሙ ቢለምን ብዙ ሁሉን ነገር ያገኛል። ትክክል። ይሄ ማለት ግን ቅዱሳን አያማልዱም ማለት አይደለም። ዊችስ ከኃጢአት ውጭ በሆነ ነገር ማለት ነው። ገባችሁ? ከኃጢአት ውጭ በሆነ ነገር ማለት ነው። አይደሉም አያማልዱም ብለን ልንናገር አንችልም። መጠቀም ግን የራሳችን መብት ነው። ገባሽ ሀሳቤ? የእግዚአብሔር መጽሐፍ ይሏል። ለምን መሰላችሁ? አንዳንድ ጊዜ ከሰዎች አመለካከትና ሀሳብ ከልብ ወለድ ከሆነ
ነገር እንትን ብለን የእግዚአብሔርን ቃል እንዳንረግጥ ስለምፈራ ነው። የእግዚአብሔር ቃል በቃል በእግዚአብሔር ቃልነቱ መከበር አለበት። ስለዚህ የእግዚአብሔር ቃል ያንን በዛ መልኩ አድርጎታል፣ ይህን በዚህ መልኩ አድርጎታል። መጠቀም ግን የአማኙ መብት ነው። ግዴታ ቅዱሳን አማላጅነት ለምሳሌ ከቤተክርስቲያን ሽማግሌዎች ጠርተህ ዘይት ይቀቡለት ስላለ ግዴታ መጥራት እኮ አይጠበቅብኝም። ግን አያደርጉም ልል ግን አልችልም ነው። ገባችሁ? አያደርጉም ግን ልል አልችልም። መጠቀም ግን የራሴ መብት ነው። አንቺን ጠርቼ ጸልይልኝ ማለት መብቴ ነው። ወይም ደግሞ እኔ ራሴ ቅድም እንዳልሽው ተንበርክኬ መጸለይ ደግሞ መብቴ ነው። ስለዚህ እነዚህ ሁሉ ነገሮች የሚሆኑ ናቸው እንደ እግዚአብሔር ቃል ማለት ነው። እና ምንድን ነው የእግዚአብሔር ቃል ይላል ማለትና ግን የምንጠቀመውን ነገር እንድንለየው ነው። እና አንቺ ከመጠቀም ነገር አንጻር ያንቺው ነገር ሁሉ ትክክል ነው፣ ግን አያስፈልጉም ወይም ደግሞ የእግዚአብሔር መጽሐፍ አይልም ግን ልንል አንችልም ለማለት ፈልጌ ነው። አመሰግናለሁ። በጣም እግዚአብሔር ያክብርልን። በጣም ደስ በሚል ሁኔታ ተመልሶልን። ተባረኪ እናትዬ። ሞር ዲስከስ እናደርጋለን። የትኛውም ጥያቄ ቢኖርሽ አሁን ጥያቄ የቀረብሽ ካለ ፕሊስ፣ ያው አሁን ሰዓቱ ስለሄደ ነው፣ እሺ ግን ልብሽ ላይ እንዲቀር ስለማልፈልግ ማናችሁም ላይ ልባችሁ ላይ እንዲቀር አልፈልግም። ልናገር የምፈልገው እንደ እግዚአብሔር ቃል ነው ወገኖች፣ ይቅርታ አድርጉልኝ። ሃይማኖተኛ እንድትሆኑ ሳይሆን የእግዚአብሔር ቃል እንደሚናገረው ዊች ኢዝ የጥንቷ ቤተክርስቲያን ያስተማረችው እውነት ማለት ነው። ዛሬ ልብ ወለድ የበዛባቸው የፍልስፍና ትምህርቶች የበዙባቸው በየ ሃይማኖቱ ልክ እንደዚህ እንደሚደበላልቀው እንደዚህ ዘመን በእኛም ቤት ውስጥ እንደዚሁ የሐሰት መንፈስ ገብቶ እንደዚሁ ሰዎችን እንደሚደበላልቅ እንደዛ አሁን ባለው አይነት የሰዎች ሽኩቻ ወይም ደግሞ እዚህ ዩቲዩብ ላይ እንደምናየው ውጊያ እንደዛ በዛ መልክ እንድንሄድ አይደለም የምፈልገው። እንድትሰሩልኝ የምፈልገው ምጥ አለብኝ ወንድሞቼ እህቶቼ፣ ፕሊዝ ይቅርታ ይህን በምናገሬ ምጥ አለብኝ። ምንድን ነው? እንደ እግዚአብሔር ቃል እንድንኖር፣ እንደ እግዚአብሔር ቃል እንድንኖር። የእግዚአብሔር ቃል እመኑኝ ነፃ ያወጣል። ዛሬ የምትኖሩበትን ከእግዚአብሔር ውጭ የምትኖሩበትን ነገር ነገ እንደሚያስተዋችሁ እርግጠኛ ነኝ። መቼ የእግዚአብሔር እውነት ላይ ዘንበል ስንል ራሳችንን ለእግዚአብሔር እውነት ስንሰጥ ማለት ነው። ስለዚህ የጥንቷ ቤተክርስቲያን እውነተኛ ቤተክርስቲያን ናት። አሁን የምንከተለው የጥንቷ ቤተክርስቲያን እውነተኛ ቤተክርስቲያን ናት። አስተምሮው ከተወሰነ ጊዜ በኋላ መጥቶ አበላሸው እንጂ ዲያብሎስ፣ እሱ ደግሞ ስልጣን አይኖረውም። እውነት ስላላት ቤተክርስቲያን አይጸናም። ገባችሁ? አይጸናም። ሐሰተኞች እንዳሉ እውነተኞችም አሉ። ከሐዋርያት የወረስ ነው ስለሆነ እነ ሰልስቱ ምዕት ከብዙ ነገር ተናጥቀው ከሐሰት አባት ከዚህ ሁሉ ተናጥቀው ያቆዩት እምነት ናት። እኛንን ያበላሸነው መንገድ ላይ ነው እያልኩት ያለው። ስለዚህ የጥንቷ ቤተክርስቲያን ምን እንደምትመስል ከዛ አንጻር ነው ትምህርታችንን የምንማማረው። እና የትኛውንም ጥያቄ ቢኖራችሁ ፕሊስ እንትን አትበሉ። እግዚአብሔር ይርዳን፣ እሱ ያስተምረን። እውነቴን ነው የምላችሁ፣ እኔም ከእውቀቴ እንዳልናገር እግዚአብሔር መፍራት በልቤ ውስጥ እንዲኖር ደግሞ ጸልዩልኝ። እግዚአብሔር ይርዳን ሁላችንም። ያስተማረን አምላካችን ስሙ የተመሰገነ ይሁን።